የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። አሁን የእግዚአብሔርን ቃል የምናካፍልበት ሰዓት ነው። አንድ ዝማሬ ተሰማን በኋላ ወደ ቃል ማካፈል እንሄዳለን። መግባት ትችላላችሁ። ሻሎም። በጌታ በኢየሱስ ስም ድጋሜ ሰላም እንላለን። ሰላም ለእናንተ ይሁን። እንኳን በሰላም መጣችሁ። ወልካም እግዚአብሔር ይስጥባርካችሁ። አሜን። የእግዚአብሔር መንግስት ሁሉ ጊዜ ወልካም ነው። በጊዜም አለ ጊዜም ክርስቶስ ከሚመጣ ማለት ነው። በዚህ ምድር ላይ ስንኖር ሁኔታዎቹ አንድ ነገሮቹ ስለማይመቹ ለእግዚአብሔር መንግስት ስለማይመቹ ሰው ሁሉ ወደ እግዚአብሔር ሰው ወደ እግዚአብሔር ጽርቅ እንዳይገባ የሚከላከልና የሚዋጋ ስላለ አይደለም። በዚያ ይለካም የእግዚአብሔር መንግስት። አሜን። እና የእግዚአብሔር መንግስት ሁሉ ጊዜ ምን ላይ ነው? ስራ ላይ ነው። ፍቅሩ ሁሉ ጊዜ ተኩስ ነው። የእግዚአብሔር ፍቅር ወደ መንግስቱ መጥራት ማለት ነው። የመጥራት መንገዱም ክፍት ነው። ክፍት ስራ ቦታ አለ ሲባል ሰው ሁሉ ሄዶ በዛ ቦታ ይመሰገባል። ቢገባም ባይገባም ያንን ስራ ቢሰራም ባይሰራም ሰው ሁሉ ሄዶ ስራ ላይ ይወዳደራል ማለት ነው። የእግዚአብሔር መንግስት ግን ሁሉ ሰው እንዲገባ ክፍት ነው። የጌታ ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ለእያንዳንዱ ለማንም ነው የመጣ
ለገለ ዘረላለም ለሁሉም ነው መጣ አዳም ዘር ሁሉ በአዳም ያዳም ልጆች በሙሉ ዲገቡ አጥያታቸው ይቅር ለማለት የመጣ ክርስቶስ ጽድቃችን ነው ስለዚህ ወደዚህ ወደ እግዚአብሔር ቃል ለማስማት የማከፋፋል እግዚአብሔር ይሄን እንግሊዝኛ ሳስ ስለሰጠ ስሙ እየተባረከ ይሁን ወገኖቼ እግዚአብሔር እንድናገረን ጸልያለን ጸልዩ እግዚአብሔር ቦታቸው ስፍራቸው ሁሉ ነገራቸውን የሚያቀው እግዚአብሔር ነው የጌታ መንፈስ ደግሞ የሰውን ልብ ያመረምራል ውስጣዊ የሰውን ልብ መድረስ የሚችል ብቃትና በስፋት በብቃት የእግዚአብሔር ሐሳብ ወደ ሰው ልብ መግባት የሰውን ልብ ችግሩ የቱ ጋር ምን እንደሆነ የሚያቀው ጌታ ጌታ ቃሉን እንድልክልን እግዚአብሔር እንድናገራቸው ጸልዩን ጸልያለን የሰማይና ምድር ጌታ አባቶ ክብር ተመስገን የወደድከን ጌታ ሆይ ለጊዜ ለአላፊ ነገር ሳይሆን ዘላለማዊ ለመንግስት ስለመረጥከን እናመሰግናለን ክብር ሁሉ ላንተ ይሁን አምላካችን አባታችን ሰው ሁሉንም ነገር በዚህ ምድር ላይ ያለው ነገር ገንዘቡንም ዕውቀቱንም ቢያተርፍ ለነፍሱ ግን ምንም ነገር ባይኖር ምንም እንደማይጠቅም ተናግረሃልና ስለዚህ ነፍሳችን የሚጠቅም ቃልን ከሰማዓት ላክልን አሜን ወገኖቼ ጌታ ሆይ ስማቸውን ስራቸውን ሁሉ ነገራቸውን የምታውቅ አንተ ነህ የሰው ልብ ስብራት የምታውቅ አንተ ነህ የሰውን ችግር የሰውን ምስጢር ሁሉ የምታውቅ የሰውን ገበና የምታውቅ ጌታ እግዚአብሔር አንተ ነህ ስለዚህ ሁሉ ነገራቸውን የሚዳስስ ሁሉ ነገራቸውን የሚነካ ውስጥ ስብራት ታተቸውን የሚጠግን ከሰማይ ቃል እንድላክ ጸልያለሁ አሜን ሳቴ መላሽ የወደቀን የሚያነሳ የታመመ የመፈዋሽ ቃል እንድለቀቅ ጸልያለሁ ሰማዓት በትያችን ክፍት እንዲሆን ጸልያለሁ የቃል ደጆች በሮች በክርስቶስ ኢየሱስ ሳይከለከል እንድለቀቅ ጸልያለሁ ሳይቆጠብ እንድለቀቅ ጸልያለሁ አሜን ይህን የሚጠሉና የሚቃወሙ ኃይላትና ስልጣናት በናዝሬቱ ጌታ ስም ስልጣን ከስች ሰከንድ ደቂቃ ጀምሮ ያንን የሰጠንን ጊዜና ሰዓት እንዲለቁ በጌታ ባይስም እናዛቸዋለን በተሰጠን በልጅነት ስልጣን እናዛቸዋለን በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ ያልከ እግዚአብሔር ግንጡንና እባቡን ዘንዶን እንድንረግስ ስልጣን እንደሰጠን ቃል ይናገራል የልጅነት ስልጣን በሲስ ገንድ ደቂቃ ውስጥ መረገጥ ያለባችሁ የጠላት ስልጣን ሁሉ የተረገጠ ይሁን ወገኖችን የሚቃወምና የሚቋቋማቸው በሙሉ የተረገጠ ይሁን በተለአየ በልዩ ልዩ መልክ በልዩ ልዩ ሁኔታ ወገኖችን የሚዋጋ መንፈስ በዚህ ሲገኝ እንዳይቃወስ ይሄን ቃል እንዳይሰሙ ይሄ ቃል ወደኛ እንዳይመጣ የሚከላከሉ መናፍስቶች አሁን ይረገጡ ክብሩ ይገለጥ እግሩ እንደጋለ ናስ ተብሎ እንደተጻፈ በዛ በግሪ እንደጋለ ናስ በሆነ በግሪ የተረገጡ ይሁን በዚህ ሲገኝ ደቂቃ በሚንም ስልጣን ሳይባንተ ስልጣን ክፎች በኢየሱስ ስም የተረገጡ ይሁን የጽድቅ ሁሉ ጠላት ይመቱ አሜን የጽድቅ ሁሉ ተቃዋሚ በኢየሱስ ክርስቶስ ስም የተመቱ ይሁን አሜን አምላካችን አባታችን የልቤ ፈቃድና የልቤ ሐሳብ በክርስቶስ ኢየሱስ ስም ለእያንዳንዳችን እንድትናገር እንጸልያለን አሜን ለምትሰራ ለምትናገር ለምታስተምር ነገሩን ሁሉ ደግሞ ክብሩን ተገልለ ራስህ ይውሰድ አሜን ባንተ ጀምሬ ባንተ እንጨርሳለን ከኛ ጋራው ግርማ ሞገሲ ከኔ ከወንድሜ ጋራ ግርማ ሞገሲ ከወገኖቼ ጋራ በጌታ በኢየሱስ የልብ ጆሮ የመንፈሳዊ ጆሮ መንፈሳዊ ልብ በጌታ በኢየሱስ ከሰማይ ሰማዕት ይሰጠን አሜን ክብሩ ይገለጥ በጌታ በኢየሱስ ስም ሰጠን አሜን ባርካችሁ የገባችሁ ወገኖች እግዚአብሔር አብዝቶ ባርካችሁ ዛሬ የምናየው የመጽሐፍ ቅዱስ ቃል የሚገኘው ትንቢተ ዮናስ ምዕራፍ 1 በአጠቃላይ እስከ 10 እናያለን። ጆና ቻፕተር 1 ቨርስ 1 through 10 the leading version is found on Jonah 1:6 በጌታ በኢየሱስ ስም አነባለሁ። የእግዚአብሔር ከአንድ ጀምሮ አነባለሁ ካንተ ጀምሮ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲስል መጣ። ተነስተህ ወደዚያች ወደ ታላቅቱ ከተማ ወደ ነነዌ ሂድ። ክፋታቸውን ወደፊቴ ወጥቷልና በርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሰስ ኮበልዘን ተነሳ።
ወደ ኢዮጴም ወረደ ወደ ተርሰሲም የምትታልፍ መርከብ አገኘ ከእግዚአብሔርም ፊት ኮብልሎ ከነርሱ ጋር ወደ ተርሰስ ይዘንድ ዋጋ ሰጥቶ ወደ እርሷ ገባ እግዚአብሔርም በባህሩ ላይ ታላቅ ንፋስን አመጣ በባህሩም ላይ ታላቅ ማዕበል ሆነ መርከብቱም ልትሰበር ቀረበች መርከበኞቹም ፈሩ ያንዳንዱም ወደ አምላኩ ጮኸ መርከብቱም እንድትቀላቸው በውስጣም የነበረውን ዕቃ ወደ ባህር ጣሉት ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር በከባድ እንቅልፍ ተኝቶ ነበር የመርከቡ ማለቃ ወደ እርሱ ቀርቦ ምን ነው ተኝተሃል እንዳንጠፋ እግዚአብሔር አስበን እንደሆነ ተነስተ አምላክን ጥራ አለው ስበርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘ እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ ዕጣም ተጣጣሉ ዕጣውም በዮናስ ላይ ወደቀ የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን ስራይ ምንድን ነው ከወዴትስ መጣ አገሪስ ወዴት ነው ወይስ ከማን ወገን አሉት እርሱም እኔ ዕብራዊ ነኝ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው እነዚያም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርቶ ይህ ያደረግከው ምንድን ነው አሉት ባህሩም ሞገዱ አጥብቆ ያናወጠው ነበርና ባህሩም ከእኛ ዘንድ ጸጥ እንድል ምን እናደርግብ አሉት እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ ባህሩም ጸጥ ላላችሁ አላቸው ሰዎቹ ግን ወደ ምድሩ ለመልሶ አጥብቆ ቀዘፉ ዳሩ ግን ባህሩ እጅግ አብስቶ ይናወጥባቸው ነበርና አልቻሉም ስለዚህ ወደ እግዚአብሔር ጮኸ አቤቱ እንደወደድኩ አድርገሃልና እንለምናለን አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹህም ደም በእኛ ላይ እንዳታደርግ ንጹህም ደም በእኛ ላይ እንዳታደርግ እንለምናለን አሉ ዮናስም ወስዶ ወደ ባህሩ ጣሉት ባህሩም ከመናወጡ ጸጥ አለ ሰዎችም እግዚአብሔርን እጅግ ፈሩ ለእግዚአብሔርም መስዋዕትን አቀረቡ ስለዚህ ተሳሉ ይላል በዚህ ስፍራ ላይ ስለ ዮናስ ነው ያው ዮናስ ነገር ብዙ መዘዝ አለው ዮናስ ሌሎቹ ነቢያት እግዚአብሔር እንዳዘዛቸው የሚያደርጉ ነበሩ ዮናስ ግን እግዚአብሔር ወደ ላከበት ስፍራ ስልከውና እሱ ደግሞ አለመላኩን ነው የሚያሳየው የእግዚአብሔር ቃል ወደ አማቴ ልጅ ይላል ወደ ዮናስ እንዲህ ሲል መጣ ይላል ተነሰ ወደዚያች ወደ ታላቂቱ ወደ ነነዌ ሄዳለ ነነዌ የእግዚአብሔር ቃል ሲናገር 120 ሺህ ህዝብ ያለበት አገር ናት በዛን ዘመን 120 ሺህ ማለት ብዙ እንደ ሚሊየን የሚቆጠር ነው በዚህ ዘመን በዛ ስፍራ በአንድ ከተማ 120 ሺህ ማለት ያውኑ ብዙ ሚሊየን ማለት ነው በጣም ብዙ ህዝብ ያለባት ከተማ ናት ነነዌ የምትባለው ወደ ነነዌ ሄዳለ ነነዌ ማለት ከእስራኤል ወገን አይደለችም እግዚአብሔር ግን ዮናስን ወደ ነነዌ ላከው ክፋታቸው ወደፊት ወጥቷልና በርሷ ላይ ስበካለ ነነዌ እንዳትጠፋ እግዚአብሔር ስለፈለገ ለነነዌ የሚያስፈልጋት ዮናስ ነው የዮናስ ስብከት ብቻ ነው በዛን ጊዜ እግዚአብሔር ነነዌን ህዝብ ለማዳን የፈለገው በዮናስ ብቻ ነበር ዮናስን ለማዳን እግዚአብሔር የተጠቀመ የፈለገው በዛን ዘመን እግዚአብሔር ፍቃድ የሆነው ዮናስ ነበር ዮናስ ግን ይላል እግዚአብሔር እንደወደደ ያላደረገው ዮናስ ግን ከእግዚአብሔር ፊት ወደ ተርሰስ ኮበለለ ዘንድ ተነሳ ይላል ወደ ተርሰስ ዘንድ ኮበለለ ይላል ሄድ ባለበት ስፍራ ሳይሄድ ትቶ ወደ ሌላ ስፍራ እንደኮበለለ የእግዚአብሔር ቃል እናገራል ወደ ኢዮጴም ወረደ ወደ ተርሰስ የምታልፍ መርከብ አገኘ ከእግዚአብሔር ፊት ኮበልሎ ከእርሱ ጋር ወደ ተርሰስ ዘንድ ዋጋ ሰጥቶ ወደ እርሷ ገባ እንደውም ዋጋ ሰጥቶ ዋጋ ከፍሎ ወደ ተርሰስ ገባ እርሱ የተላከው ግን ወደ ነነዌ ነበር ከእግዚአብሔር ዘንድ የኮበለለ መሰለው ቁጥር 4 ላይ እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ ይላል ምንም እንኳን እሱ ከእግዚአብሔር ፊት ኮበለለ ብልም
ምንም እንኳን ዋጋ ቢከፍልም እግዚአብሔር በባይሩ ላይ ታላቅ ነፋስን አመጣ ይላል። ሰይጣን አመጣ ይላል። እግዚአብሔር በባይሩ ላይ ታላቅ ነፋስን አመጣ ይላል። አንዳንድ ጊዜኛ ነፋስ ያመጣ ሰይጣን ነው ብለን ነው የምንገጽሰው። እግዚአብሔርን ነፋስ ሊያመጣ ይችላል። ሰው ካልታዘዘ በመንገዳችን ላይ በአገልግሎታችን ላይ በትዳራችን ላይ ከእግዚአብሔር ዘንድ ነፋስ ሊመጣ ይችላል። ታላቅ ነፋስ አመጣ ይላል። በባይሩም ላይ ይላል ታላቅ ማይበሩ ነው ይላል። ከታላቅ ነፋስ የተነሳ ምን ሆነ? በባይሩ ላይ ታላቅ ማይበሩ ነው ይላል። ታላቅ ማይበር፣ ታላቅ ነፋስ፣ ታላቅ ማይበሩን አመጣ። ይህ ሲሆን መርከብቱ ልትሰበር ቀረበች ይችላል። ከአቅም በላይ ነው። ኃይለኛ ነፋስ፣ የባህር ሞገድ፣ ታላቅ ማዕበል በባህሩ ላይ ሲሆን መርከብቱ ልትሰበር፣ ምክንያቱም ከመርከቧ አቅም በላይ ስለሆነ ማለት ነው። እንደዚህ ያናወጠ ማለት ነው። በጣም በጣም በኃይለኛ ነውጥ ማለት ነው። ከዛ በኋላ የመርከቡ ካፕቴኖች መርከበኞቹ ፈሩ ይላል። መርከበኞች ላይ የተሳፈሩ ሰዎች እዛ ውስጥ የነበሩ መርከበኞች ወይም ተሳፋሪዎች የመርከቡ ተሳፋሪዎች ፈሩ ይላል። እያንዳንዱም ጭንቅ ስለሆነ እያንዳንዱ ወደ አምላኩ ጮኸ። መርከቡም እንድትቀልላቸው በውስጡ የነበረው ዕቃ ወደ ባህር ጣሉት። እነሱ ነጋዴዎች ናቸው፣ ብዙ ሸቀጥ ይዞ ይላሉ። እንዳለ በባህር ውስጥ አደረጉት፣ ጣሉት። ነገር ግን አንድ ሰው ተኝቷል። ነገር ግን ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር ይላል። በመርከቡ ውስጠኛ ክፍል ወርዶ ነበር፣ በከባድ እንቅልፍ ተኝቶ ነበር ይላል። ወደ ውስጠኛው ክፍል ገብቶ በከባድ እንቅልፍ፣ ኃይለኛ ነፋስ የመጣ ኃይለኛ የባህር ሞገድ ኃይለኛ ማዕበል በመርከቡ ላይ የሆነ መርከቧ ልትሰበር እየቀረበች፣ ሁሉም ሰው በአምላኩ ወደ እግዚአብሔር ሲጮይ መርከቡ እንድትቀልላቸው ያላቸውን ወደ ባህር እያራገፉ በነበረበት ሰዓት አንድ የእግዚአብሔር ሰው በከባድ እንቅልፍ ተኝቶ ተገኘ። በጣም የሚገርም ነው። የመርከቡ አለቃ ወደ እርሱ ቀርቦ ምን ነው ተኝታ ያለላል። የመርከቡ ማኔጀር ወይም መርከቡን የሚመራ ማለት ነው። ምን ነው ተኝታ ያላለ? ምን ነው እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተ አምላክን ጥራ አለ። አንተም እንደሌለችው አምላክን ጥራ አለው። ምን ነው ተኝታ ያላለ? እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኝ እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣ ስታጣሉ ወዲያውኑ ዘ ቪክቲም የሆነው ዮናስ ነበር። ያለምንም ችግር ማለት ነው። ዕጣው አንዳንድ ጊዜ ዕጣ ሊያስቸግር ይችላል ሰውን። ያለምንም ችግር ዕጣው በሱ ላይ ወደቀ። እንደውም እኮ ሁሉም ሰው ወደ አምላኩ ሲጮህ እሱ መተኛቱ ራሱ አንድ ኢንዲኬተር ወይም ደግሞ አንድ አመላካች ነበር። እሱም ብቻ አይደለም፣ ዕጣ እንጣጣል ተባባሉ። ዕጣ ስጣጣሉ ወዲያውኑ በዮናስ ላይ ወደቀ። ለካ ነገር ያለው ነው ዮናስ ጋር ላይ ነው። በጣም የሚገርማችሁ ዮናስ ብዙውን ጊዜ ከእግዚአብሔር የኮበለሉ ሰዎች በእንቅልፍ ነው የምታወቁት። መንፈሳዊ እንቅልፍ ለብዙ ሰዎች መናወጥ ምክንያት ይሆናሉ። ለብዙ ሰዎች መናወጥ ምክንያት ሰዎች ራስዎን በኢኮኖሚያቸው እንድመቱ ያደርጋሉ።
ሰዎች ያለ እግዚአብሔር ፍቃድ ከአንድ ስፍራ ወደ ሌላ ቦታ ሲጓዙ በዛ ከተማ ውስጥ ነውጥን ያመጣሉ። ረብሻ የማ ከተማ በረብሻ ነው የምታወቀው። ረብሻ የማቅ ቤተክርስቲያን በረብሻ ነው የምታወቀው። ቤተክርስቲያንም ትረበሻለች። ያለ እግዚአብሔር ፍቃድና ሐሳብ የሚሄዱ ሰዎች አንድ ቤት ሲገቡ በዛ ቤት ውስጥ ነውጥ ይመጣል። ድሮ የማይጣሉ ሰዎች ራሱ ይጣላሉ። ቤተሰብ ከቤተሰብ ጋር ይጋጫል። ብዙ ችግር ያመጣል። በአንድ ስፍራ ቦታ ያለ እግዚአብሔር ፍቃድ የሚገቡ ሰዎች ከአንድ ቦታ ወደ ሌላ ስራ ቦታ ሲገቡ በዛ ስራ ቦታ ላይ ከፍተኛ ሎስ ነው የሚያመጡት። ከፍተኛ ክሳራ፣ በሰው ላይ ችግርን ያመጣሉ። እጣው በሱ ላይ ሲወርቅ ጥያቄ ተጠየቀ። የዛን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘ እባክህ ንገረን፣ ስራዬ ምንድን ነው አለው። ከወዴትስ መጣ? አገሬስ ወዴት ነው ይላል። እጣው እሱ ላይ ስለወደቀ ያው እጣው ብዙን ጊዜ በመልካም በክፉ እጣው የወደቀበት ሰው ምን ነው ምናምን ብሎ በቃ ሰዎች ተጓጓ። አንተ ምንድን ነህ? ከየት መጣ? ምናምን ብሎ ጠየቁት። ከማን ወገን ነው ያሉት። እርሱም እኔ ዕብራዊ ነኝ አለ። እስራኤላዊ ማለት ነው የአብርሃም ሰዎች። እኔ ዕብራዊ ነኝ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አለ። እኔም አመልኩ አለ ይህን ባህሩንና ሰማዩን የፈጠረውን እግዚአብሔርን አመልካለሁ አለ። እነዚያም ሰዎች ይላል ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቃልና እጅግ ፈርቶ ይህ ያደረግከው ምንድን ነው አሉት። ከእግዚአብሔር እንደ ኮበለለ ያወቁ። በሱ ችግር ምክንያት እነሱ ታላቅ ነውጥ ውስጥ ኖርማል የሚሄደው መርከብ ከእሱ የተነሳ ከእግዚአብሔር ዘንድ ነውጥ መጣ። ነውጥ የሚመጣው ብዙውን ጊዜ ከሰይጣን ብቻ አይደለም፣ እግዚአብሔርን ነውጥ ያመጣል። እኛ እንደ እግዚአብሔር ሐሳብና ፍቃድ ካልተጓዝ እኛ እንደ እግዚአብሔር ሐሳብና ፍቃድ ወጥተን ካልገባን እኛ በገባንበት ስፍራ ሁሉ ነውጥ ይሆናል። ነውጥ፣ ሰላም አይኖርም። መቼም ቢሆን ሰላም አይኖርም። ወይ እኛ ከዛ ስፍራ ካልተወገን ሰላም መቼም አይመጣም። ስለዚህ አሉ አሁንም እናውጡ አልቆመም። ተያዘ እንጂ እርምጃ አልተወሰደበትም። ዮናስ ላይ እርምጃ ካልተወሰደ በቀር ነውጥ አይቆምም። ባህሩን መጎዶ አጥብቆ ያናውጠው ነበር። አሁንም የባሴ መናወጥ ጀመረ። ምክንያቱም የመጨረሻ እርምጃ በዮናስ ላይ አልተወሰደም። ባህሩ ከእኛ ዘንድ ጸጥ እንድል ምን እናደርግብ ያሉት። እርሱም ይህ ታላቅ ማይበል በእኔ ምክንያት እንዳገኛቸው አውቃለሁና አንስታችሁ ወደ ባህር ጣሉኛል። በቃ ምክንያቱ አማራጭ ስጠፋ ምን አለ አንስታችሁን እጣ በእኔ ላይ እንደወደቀ በባህር ውስጥ ጣሉኝ አለ። እግዚአብሔር ለየውና ሰዎች ግን ወደ ምድር መልሶ አጥብቆ ቀዘፉ ይላል። ዳሩ ግን ባህሩ እጅግ አብስቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸ፣ አቤቱ እንደወደድክ አድርገናልና እንለምናለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹህም ደም በእኛ ላይ እንዳታደርግ እንለምናለን አሉ። ዮናስን ወስደው በባህር ውስጥ አሉት። አሁን ምን አደረጉት? በዮናስ ላይ የመጨረሻ እርምጃ ወሰዱበት። ምን አደረጉ? ዮናስን ወስደው በባህር ውስጥ አሉት። ይህ በጣም አስቸጋሪ ነገር ነው። ባህር ውስጥ ስጥሉት። ሰዎችም እግዚአብሔርን እጅግ ፈሩ ይላል። ወዲያውኑ ስጥሉ ባህሩም ከመናወጡ ጸጥ አለ። ኢማጂን ባህሩም ከመናወጡ ጸጥ አለ ይላል። በዮናስ ላይ የመጨረሻ እርምጃ ሲወስዱ ባህሩ ምን ሆነ? ጸጥ አለ ይላል። ሃሌሉያ። በዮናስ ላይ እርምጃ ካልወሰን እኛ ዮናስንም ከዛ ስፍራ መለየት አለብን።
እንደ ዮናስ የሆኑ ሰዎች ከዛ ስፍራ ካልተለዩ መቼም ቢሆን ነውጥ አይቆምም። በቤተ ክርስቲያን ውስጥ ያለው ነውጥ መቼም ቢሆን አይቆምም። ምን ማድረግ ነው? የመጨረሻ እርምጃ በዮናስ ላይ ወይንም በክፉ ሰው ላይ መውሰድ አለባቸው። ባይሩም ይላል ከመናወጡ ጸጥ አለ። ለካ የነውጡ ምክንያት ዮናስ፣ የማይበሉ ምክንያት ዮናስ፣ የኢኮኖሚ ውድመት ምክንያት ዮናስ፣ ሰዎቹን ያሸበረ ዮናስ፣ ዝም ብሎ ኖርማል መንገድ የሚጓዙትን ሰዎችን፣ ጤናማ መንገድ የሚጓዙት ሰዎችን ላይ ነውጥ እንድመጣባቸው ያደረገ ዮናስ፣ ለዚህ ሁሉ ክሳራ መንስኤ የሆነው ዮናስ ነበር። ምን ስላደረገ? ለእግዚአብሔር ስላልታዘዘ። ወደ ነነዌ ሄድ ሲባል ወደ ተርሰስ ስለኮበለለ፣ ሰው ከእግዚአብሔር ሐሳብ ወደ ሌላ ቦታ ሲኮበልን በዛ ማህበረሰብ ላይ ችግርን ያመጣል፣ በዛ ቤተክርስቲያን ላይ ችግርን ያመጣል፣ በዛ ካምፓኒ ላይ ችግርን ያመጣል፣ በዛ ቤተሰብ ላይ ቀውስን ያመጣል። ከዚህ እግዚአብሔር ጠብቀን። አዎ ደሞ ይተኛል እዛ ገብቶ። ሰው ማረፍ ይፈልጋል። ሰው እግዚአብሔርን ሳሳርፍ ዝም ብሎ ውስጠኛ ክፍል ውስጥ ገብቶ ይተኛል። ሰው እግዚአብሔርን ሳሳርፍ መተኛት አይችልም። ሰው እግዚአብሔርን ሳሳርፍ በከባድ እንቅልፍ መተኛት አይችልም። እግዚአብሔር ግን ጎርጉሮ አገኘው። ስለዚህ መንገዳችን እንመርምር፣ እንዳንጠፋ ወገኖች ተነስተን አምላካችን መጥራት ያስፈልጋል። ዝም ብለን አንተኛ። ከመንፈሳዊ እንቅልፍ እግዚአብሔር ይጠብቀን። በኃጢአት እንቅልፍ ውስጥ እንዳንገባ ዝም ብለን እንዳንተኛ። ከእንቅልፍ እንንቃ። ከዮናስ መንገድ እንደ ይሄ ዮናስ መንገድ ዮናስ ወንጌ ዮናስ ትንቢት ተጻፈልን። እኛ እንደ ዮናስ እንዳንሆን በአዲስ ክዳን ሁለተኛ ዮናስ እንዳንሆን ባለንበት ማህበረሰብ፣ ባለንበት ከተማ፣ ባለንበት ካምፓኒ፣ ባለንበት ስራ ቦታ ዮናስ እንዳንሆን መጠንቀቅ ያስፈልጋል። እግዚአብሔር አድርግ ያለው ማድረግ ነው፣ ወይም ደግሞ የእግዚአብሔርን ፍቃድ መተገበር ነው። የእኛ ስራ ምንድን ነው? የእግዚአብሔርን ፍቃድ ማከናወን፣ እግዚአብሔር አድርጎ የምለንን ነገር ማድረግ ነው። የእግዚአብሔርን ትእዛዝ አለመጣስ ዮናስ የተቀባው የዮናስ ትእዛዝ የዮናስ ደስትን ያለው ነነዌ ነው። እሱ ግን ያለው ተርሰስ ነው። ወደ ተርሰስ ማለደም እኮ መንገድ ላይ ለውጥ መጣበት። ተርሰስም አልደረሰም ገና። የእሱ ነገር ባህር ውስጥ ነውጡን አልተሻገረም፣ ነውጡን አላለፈም። ይሁን ሆኖ በባህር ውስጥ ተጣለ፣ እግዚአብሔር እሱን አልጣለም። ታላቅ አሳ ነባሪን አዘጋጀ። ዮናስን የሚውጥ ታላቅ መቼም ቢሆን ማለት ነው እግዚአብሔር ሰውን አይጥልም። እግዚአብሔር ለነነዌ ሕዝብ ትልቅ ዓላማ እንደነበረው ያሳያል። ምክንያቱም የነነዌ ሕዝብ የምድነው በዮናስ ነው፣ በዮናስ ስብከት ነው። እግዚአብሔር ዮናስን ያዘጋጀው ለነነዌ ሕዝብ ነበር። ነነዌ ዮናስ ለነነዌ ሕዝብ ምልክት ነበር። ዮናስ ካልሄደ የነነዌ ሕዝብ ሊድን አይችልም ነበር። ስለዚህ እግዚአብሔር ታላቅ አሳን እሱን የሚውጥ አሳን አዘጋጀ። ስለዚህ በባህር ውስጥ አልገባም። እግዚአብሔር ቀድሞ መንገድን አዘጋጀ። እሱን አዘጋጅቶ 3 ቀን 3 ሌሊት አሳ ነባሪ ሆድ ውስጥ አደረ።
በዛ ውስጥ ሆኖ ንሳ ገባ ድነት ካንተ ዘንድ ነው አለ ስቃይ ውስጥ ገባ ችግር ውስጥ ገባ ችግር ውስጥ ገባና ንሳ ሲገባ ንሳ ከገባ በኋላ ከሶስት ቀንና ከሶስት ሌሊት በኋላ እግዚአብሔር ለካ አሳ ነባሩን እንዲውጥ ያዘጋጀው እግዚአብሔር እንድተፋ ያዘጋጀው እግዚአብሔር ነበር የዋትከውን እግዚአብሔር ምን አለ በሶስት ያቀር ተፋ አለ በየብስ ላይ እንድተፋ አደረገ ዮናስ ከዛ ወጣ የእግዚአብሔር ስም ብሩክ ይሁን ክብር ለእግዚአብሔር ይሁን አሁንም የእግዚአብሔር ቃል ይላል ወደ ነ ዮና ወደ ነነዌ ሄደ አለ እኔ ምን አግሪን ስብከት ስበክ አለ ወደ ነነዌ ሄደ ሶስት ቀን ሶስት መንገድ ያለፈ ሄደ ነነዌ ትገለበጣለች ያለ እየሰበከ ሄደ ከታላቁ ንጉስ ጀምሮ እስከ እንስሳው ድረስ እነሱ ማቅ ለብሶ አመድ በራሳቸው ላይ ነስንሶ ንሳ የገቡ ነበር እንስሳቱ ሁሉ ምንም አልበሉም የጾሙ ጾሙን አወጁ ካጣታቸውም ንሳ ገቡ እግዚአብሔር በነነዌ ላይ ለመጣ ያሰበውን ጥፋት እግዚአብሔር ከለከለው እግዚአብሔር ነነዌን ጎበኘ የነነዌ ታሪክ ተለወጠ በዮናስ ስብከት ነነዌ ተለወጠች በዮናስ ስብከት ነነዌ የነነዌ ሰዎች ንሳ ገቡ ወነተኛ ንሳ ትክክለኛ ንሳ ከእግዚአብሔር ጋር ተጣበቁ እኛ እግዚአብሔርን በድነናል ብሎ ከታላቁ ንጉስ ተነስቶ እስከ ታናሹ ድረስ ንሳ ገቡ ሰዎች ብቻ ሳይሆን እንስሳዎች ራሱ ንሳ ገቡ ንሳ ሲገቡ እግዚአብሔር ወደ ነነዌ ተመለሰ እግዚአብሔር ለነነዌ ህዝብ ራራላቸው አሁን ደግሞ መባጎር ይፈጥራል ነቢይ ተብዬው ዮናስ አሁንም ከእግዚአብሔር ጋር ይከራከራል እስቲ ብሎ ከዛ በኋላ ነነዌ የምትገለበጥ መሰለው የእግዚአብሔር አጀንዳ ግን ነነዌ እንድትኖር ነው ባንድ ቀን ዛፍ እሱን የሚያቃጥል ነገር አዘጋጀና መጀመሪያ ነነዌ ውስጥ ፀሐይ ወጣበት እሱን የሚያቃጥል ፀሐይ ሲያቃጥለው ምን አደረገ ጥላ እንደ ባንድ ቀን የበቀለችውን እንደ ጥላ አደረገለት እግዚአብሔር ከዛ በኋላ በጣም ተናደደ እስከሞት ድረስ ተማረረ እንዴት ነነዌ ትድናለች እንዴት ነነዌ ትገለበጣለች ብሎ ነው ያሰበሱ እግዚአብሔር ግን ነነዌን ስለማራችው የነነዌን ህዝብ ስለማረ በጣም አዘነ እስከሞት ድረስ አዘነ ይላል ሞትን ተመኘ ሞትን ስመኝ እግዚአብሔር ደግሞ ሸልተር አድርጎ መጠለያ የሚሆነውን ጥላ የሆነችውን ቅጠል በሷ ላይ አንድ ትል ማተ ትል ወጣችበትና መታችው ከዛ ደረቀና ምን ሆነ እሱ በጣም አዘነ ፀሐይ ሲያቃጥለው በጣም አዘነ እስከ ሞት ድረስ አዘነ ሲያዝን አንተ አለ ላልደርክምክባት ላልደራባት አለ ኮትኩቴ ካላሳደክባት ለሷ አንተ በጣም እንድትቆጫለህ አለ እኔ ግን አለ እግዚአብሔር ለነነዌ ህዝብ አለ 120 ሺህ ለሆኑ ለነነዌ ህዝብና ለእንስሶቹ አለ ግራና ቀኝ ለማቁት ለ120 ህዝብ ለነነዌ ህዝብና ለእንስሶቹ እኔ አልራራልም አለ እግዚአብሔር አንተ ለአንዷ ቅጠል እንዴት እንደራራ ይወቃለ እኔ ደግሞ አለ ከዛ በሚበልጥ ለታላቅ ህዝብ እኔ በጣም ራራለሁ አለ
ለመቶ ግራና ቀኛቸው ለማቁ ለነነዌ ህዝብ እኔ በጣም ራራለሁ አለ። ለእንስሶቹ አለ እኔ ራራለሁ አለ። በዚህ ነው ነገሮች ሁሉ ያበቁት ማለት ነው። ያሞኔይ ዮናስ ጥራውድ ውስጥ ብዙ ጣውረድ ውስጥ ገብቶ ለነነዌ ህዝብ የእግዚአብሔር መድኃኒት ሆነ። ነነዌ ከጥፋት ዳነች። የእግዚአብሔር ስም ብሩክ ይሁን ተቀጥላለች። የጌታ ስም የተባረከ ይሁን። እግዚአብሔር ስለ ቃሉ ይባረክ። እግዚአብሔር መልእክተኛውን ካምፓይ ታዘዝ እስከ መጨረሻ ሰው ለማዳን እግዚአብሔር ታማኝ መሆኑ ነው ከዚህ የምንረዳ። አሜን። ለምን ሲባል ወደ ተላከ የሰማውን ቃል ነነዌ ሄደ የተባለው ሰው መልእክተኛው ነቢዩ ወደ ተሳሴ ልሸሽ ነበር። ከእግዚአብሔር ዘንድ ልሸሽ ነው። ከእግዚአብሔር ልሸሽ ነው እንጂ ለመሸሻ ነው እሱ የሸሸ ነው። ምክንያቱም አንድ ስጋት አለ። እሱ ነነዌ ትመለሳለች፣ ንስሐ ትገባለች የሚል ነገር በዮናስ እምነት አልነበረም። ምክንያቱም በሶስት ቀን ውስጥ እንደምትገለበጥ ሲናገር በዚህ በሶስት ቀን ውስጥ የምትገለበጥ ነነዌ እግዚአብሔር መልእክተኛውን ሲልክለት እሱ ግን እምቢ ብሎ መርከብ ውስጥ ገብቶ በራሱ መንገድ ሊሸሽ ከእግዚአብሔር ፊት ይሸሻል አለ። የሸሸ ነበረ ይላል ቃሉ ሲናገር ማለት ነው። ከእግዚአብሔር ለካ ሸሽቶ ማምለጥ አይቻልም። ምክንያቱም እግዚአብሔር የትኛው ቦታ በሰማይና ምድር እግዚአብሔር ሲፈጥር ማለት ነው የራሱን አየንዳ የራሱን ስራ ለመስራት ነው። ሰው እንደፈለገ ሰፊ ነው፣ በዚህ በኩል ወጣለው፣ ምን ችግር አለ ብሎ ሰው እንደፈለገ የሚያደርግበት አይደለም ማለት ነው። ምድር ራሱ ማለት ነው ምድር እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ሰው ሊገለገል ካለበት ይገለገላል። በፈለገ መንገድ መውጣት አይቻልም ማለት ነው። መልእክተኛው ግን ወዴት ሄደ? ወደ ፈለገው በኩል እንደ በስ እኮ ይችላል ምን ችግር አለ? እኔ አሁን እጄ ብናገር እነሱ ሳይሰሙ ቀርቶ እሱ ብቻም አይደለም በሱ ላይ የሚደርሰው ነገር አስቦታል። እሱ ቀድሞ ሄጄ አሁን ትገለበጣለች ነነዌ ይሄ ህዝብ ይገለበጣል ብሎ ብናገር ወጥቶ እንደሚደበድቡ ነገር እንደሚገሉ ነገር ሁሉ ስጋት ነበር ማለት ነው። እና አብዛኛው ሰው የማይላክበት የማይታዘዝበት ጉዳይ ምንድነው? ቀድሞ የሚያልምበት ነገር አለ። እንዲህ ቢደርስብኝሳ እንዲህ ቢሆንሳ የሚል ነገር ያስባል ማለት ነው። ግን እግዚአብሔር በጣም የሚያስደንቅና የሚያስገርም ነገር እግዚአብሔር የሰራ ዮናስን እግዚአብሔር ቀደመ። ቀድሞ መንገዱ ላይ ምን አደረገ? ተገዳደረ ራሱ እግዚአብሔር ማለት ነው። ንፋስ አውሎ ንፋስ ታላቅ አውሎ ንፋስ አስነሳበት በዮናስ ላይ። እዚህ ጋር በዮናስ ላይ ነው እነዛ ከሱ ጋር ያለም ሰዎችን ለመቅጣት አይደለም እግዚአብሔር። ግን መርከብ ውስጥ ማን ነበረ? ዮናስ ነበረ። የተነሳበት ሳይታዘዝ የወጣ ያለ መንገድ የሚሄድ ያልተላከበት ቦታ የሚሄድ ዮናስ ነበረ። ሌሎቹ መንገደኞች ናቸው፣ ሌሎቹ በስራቸው ላይ ናቸው። እና በትክክለኛ ስራቸው ላይ ነበረ እነሱ። ግን በሱ ምክንያት ታላቅ አውሎ ንፋስ ተነሳ፣ ተናወጡ ማለት ነው። እንዲናወጥ ስነሳ ራሱ ዮናስ እንዴት ነበረ? እንሳ እየገባ ነው ወይ እየጸጸቴ ነው? አይደለም፣ ወደ ውስጥ ገብቶ እየተኛ ነበረ። ሰዎቹ ሲናወጡ ወደ እያንዳንዱ አምላካቸው ሲለምኑ ንሳ ሲገቡ እሱ ግን ይተኛል። በዛ መካከል ነው እንግዲህ የመርከቡ አለቃ ወደ ግራ ወደ ቀኝ ስል ለካ አንድ ሰው ተኝተዋል፣ ባለ ጉዳዩ ተኝተዋል። እና ቀረብ ብሎ ምን ነው ተኝተህ አላለ። ስንጠፋ ለምን አታዝንም ወይ? ለምን ተነስና ወደ አምላክ ጸልይ አለ። አንዳንድ ጊዜ ራሱ ሁኔታው ራሱ ምን ያደርጋል? ወደዛ ወደ መጀመሪያው ማለት ወደ ተጨበጠ ነገር ለማስገባት ነገሮቹ ያገፋፋሉ። የመርከቡ አለቃን እግዚአብሔር አይኑን ከፈተ። የችግሩ ምክንያት የችግሩ መንዘን አዛየ ማለት ነው። አይኑን ከፍተው በቃ ቀጥ ብሎ ወደ እሱ ሄደ፣ ጠየቀ።
ከዛ ተነስ ስለኛ አምላኬ ወደ አምላኬ ጸሎት አቀርብልን እንድንጠፋ እንዳንጠፋ ባክ ብሎ ለማርያም ማለት ነው ሲንጠፋ ደስ ይለዋል ማለት እኮ ነው ጌታ ኢየሱስን አንድ ጊዜ ራሱ እንደዚህ አይነት ነው ሲነሳባቸው አዋሪያት ሲንጠፋ አይገድም አሉት ና አንዳንድ ጊዜ ወገኖቼ ወይ አገሬ የሚያውቅ ነገር ኢኮኖሚን የሚያውቅ ነገር ሲፈልግ ጎረቤትን የሚያውቅ ነገር ሲፈልግ የአገሩ ራሱ የአገር ጎረቤቱ ድንበሩን አልፎ ማለት ነው ነውጥ የሚያመጣ ነገር ያለ ና አንድ ነገስ አንድ ንጉስ ያለ እግዚአብሔር ፈቃድ ያለ እግዚአብሔር ሐሳብ ከተቀመጠ ራሱ አገር ትናወጣለች አንዳንድ ጊዜ ማለት ነው ነውጥ ስን መጥገባ ያ ንጉስ እስከሚነሳ ድረስ ትናወጣለች ብዙ አመት ሊኖር ይችላል ረጅም አመት ሊቀመጥ ይችላል በዛ ላይ ግን አገር እንደተናወጠ ትቀመጣል ትኖራለች ማለት ነው ምን እስከሚመጣ ያ ንጉስ እስከሚነሳ ድረስ እኛስ ወደ ቤተ ክርስቲያን እንኳን በዚህ ዘመን ወደ ቤተ ክርስቲያን ቢገባ ራሱ አንዳንድ ጊዜ ቤተ ክርስቲያን ውስጥ ነውጦች ይነሳሉ። የሽግሩ ማዘን ማንም አቅም ግን ችግሮቹ እንደሚፈጠሩ እና ያዋልን ሰዎቹ ያሉ ምንድነው ይላሉ። እንዴ ዮናስ ካለ ምገርማቹ ዮናስ ካለ እንደ ዮናስ አይነት ካለ የማይታሰስ እግዚአብሔር ወደ ላኬቲቶ መንገድ ቀይሮ የሚሄድ ካለ ነውጥ ካለ ማለት ነው ሰው ሁሉ ማለት ነው። በዚህ ዘመን እነሱ ሰዎች እንኳን አስተውለው ወደ ጸሎት ገቡ ወደ ንስሐ ገቡ ይጣ ወደ መጣጣል ገቡ። በዚህ ዘመን ግን ሰዎች ወደ መፍቴ ለማመጣት ራሱ ምን እናደርክ የሚባል ነገር የለም። በቃ እርስ በርስን መጨራረስ እንጂ ምክንያቱ ሁሉም ሰው ምንድነው የሚፈልገው መውጣት ነው የሚፈልገው ማረፍ ነው የሚፈልገው። ስለዚህ ምንድነው ቅርቡ ያለው ወንድሙን ብቻ መጋፋት ነው ኃይለኛ መጋፋፋት ይሆናል ማለት ነው ጥንንቅ ይሆናል ማለት ነው በቃ ጉዳት ይኖራል በቃ መቆሳሰል ነው ዝም ብሎ እርስ በርስም በቃ መጨራረስ ነው ማለት ነው። የዮናስ አውሎ ንፋስ ከሆነ የቤተ ክርስቲያን ምን ይመስላል? መጋፋት ነው ዝም ብሎ መጨራረስ ይሆናል ክሪክ ይሆናል ንትርክ ይሆናል ማለት ነው። ስብሰባውል እንደው ስብሰባ ነው የሚበዛበት እንዲህ አይነት ቦታ ስብሰባ ነው የሚበዛ ጸሎት ሳይሆን ስብሰባ ይበዛል። ይሄንን ነገር እንፈታለን ለማለት ወንበር ዙሪያ ተብሎ በወንበር ዙሪያ አይፈጠም ዲያለት በጠረጴዛ ዙሪያ በጠረጴዛ ዙሪያ ተብሎ ማለት ነው። አላማውያን እንኳን በጠረጴዛ ዙሪያ እንፈታለን ብሎ ጀምሮታል። ከዛ በጠረጴዛ ዙሪያ ጀምሮ ማለት ነው በጦርነት ነው የጨረሱ እነሱ ራሳቸው ሳይፈታ ቀርቶ ማለት ነው። የሆነ እድል አገኝቶ አንዳንድ ጊዜ በጠረጴዛ ዙሪያ የሚጨርሱበት ቻንስ አላቸው። ከዛ ውጪ ግን በጦርነት ነው የሚጨርሱት ማለት በመገዳደል ማለት ነው። ይሄ ደግሞ መፍቴ አመጣ ጥል ይቀጥላል ማለት ነው። ስለዚህ ወደ ቤተክርስቲያን ሲንገባ ምን መሆን አለበት? ጸሎት መጸለይ አለበት። አንድ ቅብዛ አንድ አውሎ ንፋስ ካለ ማለት አንድ ረብሻ ካለ መጸለይ ነው። የሆነ ወንድም ምን አለ አንድ ጊዜ ሰብተ ነበር አረ ረብሻ እንደ ጸሎት ጸልያለ ና አንዳንድ ጊዜ ማለት ነው ዲያ አይነት ረብሻ ካለ ቤተክርስቲያን የሚያናውጥ ካለ ትዳርን የሚያናውጥ ካለ ኢኮኖሚን የሚያናውጥ ቢዝነስን የሚያናውጥ ካለ ጤና የሚያናውጥ ነገር ካለ ቀጥታ ወዴት መግባት አለበት? ሰው ወደ ጸሎት ነው እግዚአብሔር ወደ መጠየቅ ማለት ነው። ልክ እነሱ ይጣባ ተጣጣሉ ጊዜ ምን ሆነ ዋናው የሽግሩ መንጸ ላይ ጣው ወደቀ። ያኔ በሚንጸልይበት ጊዜ ማለት ነው ሽግሮቹ ይገኛሉ ማለት ነው መፍቴና አገኘዋል እና እግዚአብሔር ቀጥታ ያሳየናል ማለት ነው ከየት እንደተነሳ ወዴት እየሄደ እንዳለ ይነግረናል ማለት ነው። አይ ብለን ደሞ አይ ይልክ ይዘን ማለት ነው ይልከኛ ሆነን በቃ ይቀጥል ምንም ችግር የለም ደሞ ባላ ሽግሩ ራሱ ምናና ውጥ ራሳችን ሆነን ሳለን ማለት ነው ይቀጥል በቃ ተመችቶናል ብለን ምክንያቱም ያለመታዘዝ ነውና ያለመታዘዝ በጣም አሸጋሪ ነው በጣም ከባድ ነው። ዮናስ አለመታዘዝ ስለነበረበት ሚሞቲም ቢኖርም ምንም አይደለም ለሱ መጨረሻ ላይ አንስታቹ
በባህሪ ውስጥ ጣሉኛ ላይ በቃ ይጣው ወደቀበት ያኔ አለ በቃ ይሄ ነው ጥሉ ከናንተ ላይ ጸጥላል ብሎ ነገረኝ። እነሱ ግን ያኔ ነገር ማድረግ ቆጠው ወጃቸው ፈሩ ማለት ነው። ከዛ የባሴ መጣ ይላል ሳላይ። ከዛ አሁን የራሳቸውን ይቃጥቷል ወጃቸው ላይ ነበር እሷም ያደርጉ ነገር ነጋዴዎች ነበሩ በዛ የተጫነውን ቃ ነፍሳቸው ለማዳን የነበረን ሁሉ ጥለዋል። አሁን ነፍሳቸው ብቻ ነው ቀረ። ከዚህ በኋላ ነፍሳቸው ወደ ነፍሳቸው ነው የመጣ ያለ ነገሩ። ስለዚህ ከምን ቀደም ሱይ ቀደም ብሎ አንስቶ ወባሩስ ስጥሉ ገንግዛብየር ታላቅ አሳ አዘጋጅቶ ስለነበረ ዮናስ ወደ ተገባ ወደ አሳ ገባ። ለሶስት ቀንና ለሶስት ለሊት ማደለ ያገኘ ማለት ነው። ማለት የንሳ ጊዜ ነበር ማለት ነው። ታዝዞ መመለስ ግዜ እግዚአብሔር ግዜ ሰጠ ማለት ነው። አሁንም እግዚአብሔር ሰጠ አሁንም ግዜ አለ ያለ አሁንም አለ እግዚአብሔር እድል አለ ያለ ወገኔ አሁንም እድል አለ። ሚገርማችሁ በዚህ ሰዓት አሁን በራሳቸው ነው ስናስበው አሳውድ ውስጥ እድል አለ ሆይ የሚበላበት ቦታ ገብቶ እድል አለ ሆይ በጨለማ ውስጥ ገብቶ እድል አለ ሆይ በጠበበው ውስጥ ነገር ውስጥ ገብቶ በሚበላ ጎሮሮ ውስጥ ገብቶ እድል አለ ሆይ አው እግዚአብሔር ካለ እድል አለ። አንድ ኔና አለ ዳዊት አንድ ጊዜ እኔና ሞት ማከ አንድ እርምጃ ቀረ ያለ አንድ ከተራመደ ይሞታል ማለት ነው። እርምጃው ምንድነው? ሞቱ አንድ እርምጃ ካለ ብቻ ወደ ዳዊት ይደርስ ነበር። ከዛ ሁሉ እግዚአብሔር እንዳዳነ እግዚአብሔርን ያመሰገነ ነበር ዳዊት። እና እግዚአብሔር ለሰው ልጅ ማለት ነው ነፍሱና ሲጋ አብሮስ ካለ ድረስ ለሰው ነፍስ ማነው ለሰው ልጅ እግዚአብሔር እድል ይሰጣል የንሳ ጊዜ ማለት ነው። አስገራሚና አስደናቂ ሁኔታ በዮናስ ላይ የተሰራ ምን አደረገ? ንሳ ገባ ሰው ጾመ በቃ በሰላም መንገድ እሺ ብሎ መጣ ሲገባ በአሳ ውስጥ ወድስጦ ነው በጨለማ ውስጥ ተቀምጦ በትጭንንቁ ውስጥ ተቀምጦ ምን ሆነ? ይሳገባ ይሄዳለው ብለው እግዚአብሔር ጋር ተስማማ ማለት ነው። ስለዚህ እግዚአብሔርም እንዲያደረገ ሰው ሲታዘዝ እግዚአብሔር የዋጤን ሁሉ እንድታዘዝ ያደርጋል። ከዛ እሱ ደግሞ አሳን አዘዘ ወዴት ከወንዙ ከየብስ ወጥቶ እንዲጠፋ አደረገ። የብስ ላይ እንዲጠፋ አደረገ አሳን አዘዘ ይላል። ከዛ አሳ ታዞ ምን አደረገ? አስመለሰ ማለት ነው ተፋ ማለት ነው። በቃ የዋጤው ምን አደረገ? ተፋ። ስለታዘዘ ዮናስ ባይታዘዝ ይበላል ማለት ነው። ያለ ምንም ጥያቄ ወደ ግራ ወደ ቀኝ የለም ምርጫ የለም ማለት ነው። አሁን አማራጭ የለም ማለት ነው። የነነው ወይ መንገድ እዚህ አድርጎ ተሰስ በዚህ አድር የለም። አሁን የት ነው ያለ? ታለቀ በቃ ተቆረጠ ያሁን ማለት ነው። ስለዚህ ምርጫ የለው አሁን እሄዳለሁ ብሎ ንሳ መግባት አለበት። ስለዚህ እግዚአብሔር ወሰነ። ሰው ሲወስን ንሳ ሲገባ ሲታዘዝ ወዳውኑ እግዚአብሔር ምን ያደርጋ? እርምጃ ይወስዳል። ወዳውኑ ለዛ ለአሳ ተናገረ። እሱም ወጥቶ ተፋ። ዮናስ ቀጥታ ቀጥ ብሎ ወደ ተደ ወደ ነነዌ ሄደ። ወደ ነነዌ ህዝብ ሄደ ማለት ነው። ሊጠፋ ካለው በሶስት ቀን ውስጥ የሚገለበጠውን ህዝብ ወደዛ ሄደ። ቀጥ ብሎ ሲሄድ ታዝዞ ነው ሄደ። በጣም የሚያስገርም ሳይታዘዝ ዝም ብሎ እግዚአብሔርን ከእግዚአብሔር ሐሳብ ውጪ የሚወጣው እግዚአብሔር እንዴት አደረገ? በጥበቡ እንዴት አደረገ? በፍቅሩ በሚረቱ መልሶ ህዝቡ ያጠፋ ህዝብ ያ እግዚአብሔርን የበደለ ህዝብ ያ ብዙ ህዝብ ያ ታላቅ ህዝብ ግራ ቀኙን ማቅ ሰውቆ አጥያስ ሲሰራ ሰውቆ ጥፋስ ሲሰራ ግራ ቀኙን እኮ አውቆት አይደለም። ስለዚህ እግዚአብሔር ግራ ቀኝ ማቀውን አጥያትን የሚሰራውን በደልን የሚሰራውን ሰው ምን ያደርጋል? ቀን ጊዜ ይሰጣል። እሺ ብሎ ንሳቢ ገባ ይመለሳል። እግዚአብሔር ይፈውሳል ማለት ነው። ስለዚህ ገባ ንጉስ ጭምር ሁሉም አመድ ነስንሶ ንጉሱ ከየት ወረደ? ከዙፋኑ ላይ ወርዶ ወርቆ በእግዚአብሔር ፊት አለቀሰ። ንሳ ገባ እንስሳ ሳይቀር ንሳ ገባ። የማይታዘዘው ሰው ታዞ እንደገና ንሳ የንሳን ቃል ሲናገር ሰዎች ሁሉ አገር ታላቅ አገር ህዝብ ታዞ ንሳ ገቡ ማለት ነው።
ስንታዘዝ ስንት ነገር ታላቅ ንስብ ታላቅ አገር ማዳን እንችላለን ማለት ነው። አሜን። ከአሳ ወድ ውስጥ የወጣ ከሞት ከጉድጓድ የወጣ ሰው ወጥቶ ሰውን ሲያድን ያስገርማል በቃሉ። ምን ነው እግዚአብሔር እሱ ወደዛ ቢሄድ እኔ ብዙ ሰው አለኝ ብሎ ሌላ ቦታ አይሄድም ነበር? ነው እግዚአብሔር ይችላልና ይችላልው ብለው በብቃቱ በችሎታ ዮናስ ራሱ መልሶ ወደ ህዝቡ አመጣ፣ ህዝቡን አዳነ። የጌታ ስም እየተባረከ ይሁን። ወገኔ ዛሬ ምን እናደርግ? ምንድነው የእናንተ ነገር የዋጠ? ብትታዘዙ ይተፋል፣ እግዚአብሔር ያስተፋል ማለት ነው። በተመቼ ቦታ ወስዶ እንዳይጠፋ እግዚአብሔር ከእጃቸው እንዳይወርቅ እንዳይጠፋ የእናንተ እንዳይሆን አድርጎ ያስተፋል። ጤናቸውን ያስተፋል፣ ሰላማቸውን ያስተፋል። ጤናቸውን የበላ ሰላማቸውን የበላ የእናንተ ቢዝነስ የበላ የእናንተ አይምሮ የበላ እግዚአብሔር ያንን አውሬ ያስተፋል። ብትታዘዙ ብንታዘዝ የእኛ ነገር አይበላም፣ እኛም አንበላም። ዮናስ አልተበላም በቃ። ስለዚህ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ቢኖር ወገኔ ይሄ ዓለም እኛን አይበላም። ዓለም ይበላኛል ብለህ አትፍራ። አንተ እግዚአብሔር አገልጋይ አጥያት ይበላኛል አትበል። ታዘዝ ብቻ እግዚአብሔር ያድናል፣ ያስተፋል። መቼም ዛሬም የአሳ ኦዳ አይደለም፣ ዓለም ራሱ የራሷ ኦዳ አላት። በጣም ብዙዎችን በልጣለች። የምታዘዙ ግን እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ የሚወጡ የሚገቡ ግን ልትበላ አትችልም። እግዚአብሔር ምን ያደርጋል? ጉሮሮዋን ይዞ የሚያሰፋ ኢየሱስ ጌታ ነው። ዛሬም ዓለም ውስጥ የገባ ሰው እግዚአብሔር ያለውን ነገር ትቴ ዝም ብለህ በራሴ መንገድ የምትሄድ ካለ እግዚአብሔር ዛሬም አሁንም ቻንስ ለአንተ ሰጥተዋል። መመለስ ትችላለህ። አንቴን የዋጤ ዘንዶ አንቴን ይተፋል። ህይወቴን የዋጤ ይተፋል። እድልን የዋጤ ሁሉ ይተፋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር ሰውን ለማዳን እንዲህ ነው። የማይታዘዘው ታዝዞ ተመልሶ ሄዶ እግዚአብሔር የማይታዘዝ ህዝብ በደልን የሚሰራ ጣጣን የሚሰራውን ሰው እንድታዘዝ ያደርጋል ማለት ነው። ጳውሎስ ራሱ አንድ ጊዜ አለመታዘዝን በመታዘዝ እንበቀላለን አለ። አሜን። ልክ እንደዛ ነው። እግዚአብሔር መልካም ነው። የጌታ ስም እየተባረከ ይሁን። ስለ ዮናስ ሁኔታ ሲናነሳ በዚህ ዘመን ያለ ቤተ ክርስቲያን ክርስቲያን ራሱ ማለት ነው ዛሬ ማስተካከል ያለ በስንት ነገር አለ። ስለዚህ ወደ ቤተ ክርስቲያን ሲንገባ ወደ ራሳችን ሲንመጣ ብዙ ነገሮች ማለት ነው። እኛ ሰላም ከሌለ ሌሎች ሰላም የላቸው። እኛ ከተናወን ሌሎቹ ይናወጣሉ። ስለዚህ ቀድሜ ምንድነው ከሰላሙ ጌታ ከኢየሱስ ክርስቶስ ጋር ተረጋግተን ነገሮቹን እንደ እግዚአብሔር ፈቃድ ወጥተን መግባት ያስፈልገናል ማለት ነው። አሁንም እግዚአብሔር ይጠብቀናል ማለት ነው። ጊዜ አለን ማለት ነው። አብያተ ክርስቲያን አሁንም ጊዜ አለ። አብያተ ክርስቲያን ካልተረጋጋ ዓለም አገር አይረጋጋም። በቃ ቤተክርስቲያን በቤተክርስቲያን ውስጥ ያለ ዮናሶቹን የማይታዘዙ ዮናሶቹን ካላስተካከለች ካላወቀች ማለት ዛሬ ደሞ ይጣቁ አይደለም። በእግዚአብሔር ፊት ጸልዮ ነገሩን መለየት ይቻላል። የመለየት ነገር ያስፈልገዋል ማለት ነው። ስለዚህ ቤተክርስቲያን ካረፈ ቤተክርስቲያን ሰላም ካገኘ አገር ሰላም ያገኛል። በቃ እንደዛ ነው። ምክንያቱም ቤተክርስቲያን የት ነው ያለች? ዓለም ውስጥ ነው ያለች። ከቤተክርስቲያን የሚወጣ ሰላም ከቤተክርስቲያን የሚወጣ ህረፍት እንዳለ ምድሪቱን ያዳርሳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር እንደ ፈቃዱ እንደ ሐሳቡ ወጥቶ እንድንገባ በጸጋው በችሎታው በብቃቱ በኃይሉ ይርዳን። እግዚአብሔር ይርዳቸው። እግዚአብሔር ይስተባረካቸው እና ፕሮግራም በዚህ ሰዓት ያለ ፕሮግራም በዚህ ላይ አማርኛውን በዚህ ላይ እናቆማለን። በኦሮምኛም ከጥቂት ደቂቃ በኋላ እንቀጥላለን። ጌታ ብስቶ ባርካችሁ ስለተከታተላችሁ። እግዚአብሔር ዛሬ የተዋጤ ነገሮቻችንን እግዚአብሔር በኃይሉ በስልጣኑ እንዲያስተፋን መጸለያለ በመጸለያለባችሁ ጸልዩት። እግዚአብሔር እንዲያስተፋላችሁ የዋጤውን እግዚአብሔር አዞ እንዲያዝ እናንተ መጀመሪያ ታዘዙት። የእናንተ ነገር ከተዋጤው እግዚአብሔር ያስተፋል። ስለዚህ እግዚአብሔር ክብሩን ጠቅሎ ለራሱ ይውሰድ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። እግዚአብሔር ወስቶ ባርካችሁ። ጌታ በኢየሱስ እግዚአብሔር ባርካችሁ። በዚሁ እናበቃለን። አሜን።